ሰላም ጤና ይስጥልኝ በቡላና ባልመንድ ዱቄት ለቁርስ ቆንጆ ገንፎ አሰራር ይችላልችሁ ቀርበለው ገንፎውን ባልመንዱ ፋንታ በፍርኖ ዱቄት ወይም ባጃ ዱቄት ተከታችሁ መስራትም ይቻላል ለገንፎ 2 ኩባያ ያልመንድ ዱቄትና 1 ኩባያ ቡላ አጠቃማለሁ ካልመንድ ዱቄት 2 ኩባያ የሰፈርኩ ጉርጓዳ ቃ ውስጥ አደርጋለሁ ከቡላ 1 ኩባያና 1 ሻይ ማንኪያ ጨው ጨምሬ አዋህዳቸዋለሁ እኔ እዚህ ጋር ጨውን አስቀድሜ ነው ያደረኩት እዛው ውሃ ውስጥ ጨምራችሁ አብራችሁ አፍልታችሁ ማገንፋትም ይቻላል ቡላውንና ያልመንዱን ዱቄት በደንብ አዋህጃ አዘጋጅቻቸዋለሁ እዚህ ጋር እናንተ ከፈለጋችሁ ውሃ ወይም ወተት አስገብታችሁ በጥብጣችሁ ማገንፋትም ይቻላል ድስት ውስጥ ለገንፎ 2 ኩባያ ወተትና 2 ኩባያ ውሃ አድርጌ ጥጃለሁ ገንፎን በወተት ብቻ ወይም ደግሞ በውሃ መስራት እንችላለን አንድ የሾርባ ማንኪያ የሚሆን የወይራ ዘይት ጨምሬ አፈለዋለሁ እየተከታተላችሁኝ ከሆነ ከልብ አመሰግናለሁ የላይክ ወምልክት በመጫን ማበረታታቱን አትርሱት አመሰግናለሁ የጣድኩት ወተት ከመፍላቱ በፊት ግማሹን በሌላ ቃቀንሽ አስቀምጣለሁ በደንብ ከመፍላቱ በፊት አውሃጅ አዘጋጀዋቸውን ያጃና የቡላ ዱቄት አስገብቼ አገነፈዋለሁ አንዳንዱ ቡላ ውሃ የሚያነሳ ስለሆነ የዚህን ቡላ ደግሞ ባህሪውን ስለማላቀው ገና አዲስ ዛሬ መጠቀሜ ነው እንዳስፈላጊነቱ ያያየው ከቀነስኩት ውሃ ያደረኩ ገንፎና አገነፈዋለሁ መጀመሪያ ዱቄቱን አስገብታችሁ ስታማስሉት ቶሎ የመጓጎል ባህሪ ያለውና ቶሎ ቶሎ ያማሰላችሁ በመታበስሉበት ሰዓት የጓጎለው እየበሰለ ሲሄድ በጣም ቆንጆ ገንፎ ነው የሚሆነው መጀመሪያ ላይ ቡላው ውሃ ካነሳ ብዬ የተወሰነ ዱቄት አስቀርቼ ነበር ግን እንደምታዩት ቀጠን ያለ ነው የሆነው ያስቀረውን ዱቄት አስገብቼ አገነፈዋለሁ የቀነስኩትን ወተት ሳላደር ገንፎና ገንፍቼ አብስዬ ጨርሻለሁ በጣም ቆንጆ ሆኖ ነው የበሰለው ለልጅ ለአዋቂ በጣም ቆንጆና ጤናማ አሰራር ነው ሰርታችሁ ሞክሩት ምርጥ ነው የተወሰነውን በጣባ ቀንሼ አዘጋጅቻለሁ ቅቤና በርበሬ አድርጌ አዘጋጀዋለሁ ለቁርስ በብርድ ወቅት በጣም ቆንጆና ጤናማ አሰራር ነው ሞክሩት ትወዱታላችሁ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ በሌላ ቪዲዮ እስክንገናኝ ሰላም ሁኑ ቻው